በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ክርስቶሳውያን የእግዚአብሔር ወዳጆች ሁላችሁ፣ ልዑል እግዚአብሔር እንደ ምሕረቱ፣ እንደ ቸርነቱ፣ እንደ ይቅርባይነቱ እንደኛ በደል ሳይሆን እንደ እርሱ ቸርነት ብቻ በሰላም በሕይወትና በጤና ጠብቆ ለዚች ለተቀደሰችው ጊዜ ስላደረሰን የተመሰገነ ይሁን። እግዚአብሔር በቸርነቱ እንኳን ለጥምቀት በዓል በሰላም አደረሳችሁ። በባህሪው ቸርና ሁሉን ቻይ የሆነ አምላካችን አሁንም የንስሐ ጊዜን ጨምሮልን ለሚቀጥለው ዓመት በሰላም አድርሶን ይህንን በዓል ለማክበርና ድንቅ ሥራውን ለመመስከር ያብቃን። በዛሬው ትምህርታችን ስለ ቃና ዘገሊላ እንማራለን። እግዚአብሔር አምላካችን ማስተዋሉን ያድለን። ቃና ዘገሊላ። ቃና ዘገሊላ ከጥምቀት በኋላ በማግስቱ ማለትም ጥር 12 ቀን የሚውለውን በዓል የምንጠራበት ስም ነው። ትርጉሙን በተመለከተ ግን ቃና ዘገሊላ ማለት ሁለቱም ቃላት ቃናና ገሊላ የቦታ ስሞች ሲሆኑ ቃና ዘገሊላ ማለት ወይንም ስንል በገሊላ ውስጥ የምትገኝ ቃና የተባለች ቦታ ወይንም ከተማ ማለት ሲሆን በዚች ቦታ የተፈጸመውን ታሪክ የምናስታውስበት ወይም የምናስብበት ዕለት ነው። ይህ ቦታና ይህ ዕለት መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር በምድር ላይ ማለት ነው በእናቱ በቅድስት ድንግል ማርያም አማላጅነት ለዓለም ያሳየበትና አምላክነቱንም የገለጸበት ዕለት ነው። ታሪኩንም ወንጌላዊው ቅዱስ ዮሐንስ እንደሚከተለው ጽፎታል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የመንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይንም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ምሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን ያቀርባል። አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ቃሉ እንደሚለን ቅድስተ ቅዱሳን እመቤታችን ድንግል ማርያም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ
እንዲሁም ቅዱሳን ሐዋርያት ወደዚህ ሰርግ ቤት ታድመው ወይንም ተጋብዘው ስለነበረ በዚያ ተገኝተዋል። ሆኖም ግን ባለሰርጎቹ እንደ ሰውነታቸው ጥሪ ቢያስተላልፉም ሁኔታው ግን አምላካዊ እቅድ አምላካዊ ፍቃድ ነው። በዚህ ላይ ግን ማተኮር የምንፈልገው በእመቤታችን በጌታና ሰርጉን በደገሱት ሰዎች መካከል በተካሄዱት ውይይቶችና በውጤታቸው ላይ ብቻ ይሆናል። ቅድስተ ቅዱሳን ድንግል ማርያም ወደ አምላኳና ወደ ልጇ በመሄድ የወይን ጠጅ እኮ የላቸውም አለችው። ጌታም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እመቤታችንም ተመልሳ የሚላችሁን ሁሉ አድርጉ አለቻቸው። ኢየሱስም ጋኖቹን ውሃ ምሏቸው አላቸው። ሰርገኞቹም እመቤታችን በነገረቻቸው መሰረት ጌታ ያላቸውን አደረጉ። ውሃውም የወይን ጠጅ ሆነ። አሁን በዚህ ታሪክ ውስጥ የሚታየው በማላጅና በተማላጅ መካከል የተካሄደ የምልጃ ክንውን ነው። ማላጅ ማለት ሁለት ክፍሎችን የሚያስታርቅ ወይንም ከተማላጁ ከአንዱ ክፍል ማለት ነው አንድ ነገርን ጠይቆ ለሚማልድለት ክፍል መስጠት ወይንም የምልጃውን ውጤት ለሚማልድለት ክፍል ማድረስ ነው። ተማላጁ እሺ ካለ እሽታውን፣ እምቢ ካለም እምቢታውን ለሚማልድለት ክፍል ያደርሳል። በመሆኑም እመቤታችን ልጇና አምላኳ ልመናዋን ተቀብሎ እንደሚፈጽምላት በአምላካዊ ጥበቡ አስተውቋታል። ማለትም ልመናዋን ተቀብሏል። በመሆኑም ያቀረበችለትን የምልጃ ልመና ለመፈጸም ለሰርገኞቹ የሚያዛቸውንም ጭምር ታውቅ ስለነበረ ወደ ሰርገኞቹ ተመልሳ የሚላችሁን አድርጉ አለቻቸው። እርሱም ማለትም ጌታ እመቤታችን እንዳለችው አንድ ነገርን አላቸው ማለት ነው። ይኸውም ጋኖቹን ውሃ ሙሏቸው። እመቤታችን ቅድስተ ቅዱሳን ድንግል ማርያም ልጇና አምላኳ መድኃኔ ዓለም ክርስቶስ ልመናዋን እንዳልተቀበላት ብታውቅ ኑሮ የሚላችሁን አድርጉ ሳይሆን ልትል የምትችለው እንዳልተቀበላት መናገር ወይንም ዝም ማለት ብቻ ነበር። በመሆኑም በእመቤታችን ምልጃ መፈጸሙን የምናውቀው ለጌታ ምልጃዋን ወይም የሚፈለገውን ነገር ጠቅሳ በመናገሯ ተመልሳም ለሰርገኞቹ የሚላችሁን አድርጉ በማለቷ አንድ ነገር እንደሚላቸው ልጇና አምላኳ ስለገለጸላት ስላወቀች የሚላችሁን ሁሉ አድርጉ አለቻቸው። ጌታም ልክ እሷ እንደ ተናገረች ጋኖቹን ውሃ ሙሏቸው በማለቱና ከሁሉም በላይ ያቀረበችው የምልጃ ጥያቄ ሳይለወጥ በስራ ላይ መዋሉ ወይንም መፈጸሙ ነው። ባይቀበላት ኑሮ ግን ያቀረበችው ጥያቄ የለመነችው ልመና ሳይቀየር እርሱ ራሱ አይፈጸምም ነበር። ማለትም የለመነችው ሰርገኞቹ ወይን እንዲያገኙ ወይንም የወይን ጠጅ እንዲያገኙ ነበረ። ያንኑ አደረገላት ማለት ነው። አምላካችን መድኃኒታችን መድኃኔ ዓለም ስለ እናቱ ስለ ቅድስተ ቅዱሳን ስለ ወዳጆቹ ቅዱሳን ሁሉ ብሎ በደላችንን ይቅር ይበለን፣ የንስሐ ዘመን ይጨምርልን። ከአባታችን ከእግዚአብሔር ፍቃድ ሳንወጣ ከእርሱ ፍቃድ ሳንወጣ በፈቃዱና በትእዛዙ መመራት እንድንችል በስማችን ብቻ ሳይሆን በስራችን፣ በጠባያችን፣ በአጠቃላይ በሕይወታችን ሁሉ የአባታችንን ፈለግ ለመከተል
እንድንበቃ አባታችንና አምላካችን ጽናቱን ይስጠን። እኛም እንደ ሰውነታችን ድካም ቢበዛብንም ወድቀን የምንቀር ሳንሆን ፈጥነን የምንነሳ በንስሐ የምንመለስ ፈሪሃ እግዚአብሔርን ገንዘብ የምናደርግ መሆን ይጠበቅብናል። በዚህ ጊዜ ተስፋችን ይበዛል። ከሁሉም በላይ በዘላለም መንግስት ድሆች ሳንሆን ሀብታሞች እንሆናለን ማለት ነው። በፈቃዱ ከተጓዝን የአባታችን የሆነው ሁሉ የኛ ስለሆነ የማያልፈውን የአባታችንን መንግስት የማያልቀውን የአባታችንን ሀብት የመውረስ መብት ይኖረናል። ለአባታችን የማንታዘዝ በባህሪያችን በስራችን በህይወታችን ሁሉ አባታችን እና አምላካችንን ኢየሱስ ክርስቶስን የማንመስል ከሆነ ግን አባታችን ያለውን ሁሉ የመውረስ መብታችንን ሊነፍገን ይችላል። መልካም ልጅና ለአባቱ የሚታዘዝ ልጅ እንጂ የተወለደ ሁሉ የወላጁን ሀብት ላይወርስ ይችላል፣ የመውረስ መብትም ላይኖረው ይችላል። ማለትም በ40ና ወይም በ80 ቀናት ወይንም ከዚያም በላይ ባለው እድሜ የተጠመቀ ሁሉ ሳይሆን ጥምቀቱን በክርስቲያናዊ ስነ ምግባር ያስመሰከረ ብቻ የጸጋው ተካፋይ የመንግስቱ ሞራሽ ይሆናል። በመሆኑም በክርስቲያናዊ ስነ ምግባር ጸንተን በአምላካችንና በአባታችን በመድኃኔ ዓለም ፈቃድ ኖረን የአባታችንን መንግስት ለመውረስ እንበቃ ዘንድ የአምላካችን መልካም ፈቃዱ ይሁንልን። የንስሐ ጊዜንም ጨምሮልን አሁንም ለሚቀጥለው ዓመትም ይህንን በዓል ለማክበር ያብቃን። ወስብሐት ለእግዚአብሔር፣ አሜን።